ስምንት አመት የተቀበረች አያቴን ዮሴፍ በቤተ ክርስቲያን አስቀኝ ያነሳሉ መንግስት ኢየሱስ ያስነሳታል አልኳትን አያቴን አንሳ አተባልኩኝ ሄድኩና ቄሱን ስንት ነው እላቸዋለሁ አንድ ሺህ በህይወት ነው የምትነሳው ቻሮጊ ስላቸው አይደለም አጽቧለሁ ኧረ ምን ትሰራልኛለች ዮሴ አይደለች አትጎበኝ እዛው ዳይቨርት አድርጓል ብያቸው መጣሁ አንድ ሺህ ብሩን ጠቀመኝ አንዳንዱ ደግሞ ጓደኞቼ ባለስተኛና ጥቃቅን ተጠቃሚና ጠቋሚ ሆነው ተደራጅተው የሰሩ አንዷ የጀበና ቡና የሸጠች 80 ሺህ ብር መጣባት። እንዴት ነው ነገሩ? እኔ እኮ የምሸጠው ቡና ነው ስትል እኛ ምናውቃለን አተራውን የት እንደምታደርጊ በሬንጅ መልክ ትሸጭ ይሆናል። መንግስት በቃ የማይቀበለው ለማኝና ሌባን ብቻ ነው። ኢትዮጵያ ውስጥ የሚያዋጣ ስራ ምን እንደሆነ ታውቃላችሁ? ልመና አክቲንግ ብቻ ነው የሚያስፈልገው። ኤርገንዶ ጫማ ይደረጋል፣ ኪኒን ይያዛል፣ ራጅ ይዘ ከሰበታ ልደታ፣ አለበለዚያ ክራንች ተከራይተ መንቀጥቀጥ ነው። አታስመረምረኝ። ሁለት ቁብ የሌለው ለማኝ የለም። እኔም ይኸው ቀልጄ ካፌ ላይ መንግስት ነንበር ይቆርጣል፣ ትንሳ አይለኝ፣ እኔም እየከፈልኩ እኖራለሁ። ታፌ ላይ ኢትዮጵያ ውስጥ እድር ያለው እንጂ ቆብ ያለው የለም። ድሮ በቢላዋ ነበር ምን በላው፣ አሁን በቢል ምን በላው ተመንግስት ጋር ነው። ቡና ስንጠጣ ድሮ በሐሜት ነበረ፣ አሁን ምን ጠጣው በቢል ነው። እኔ ድሮ ጎረቤ ቡና ሲወቀጥ እንኳን ስድስት ሰዓት ላይ ድም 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 ሲል ሰማል፣ አሁን ፎጣ ላይ ነው መሰለኝ የሚወቅጡት፣ ድምም አይልም። የሚቆሉት ቡና ስምንት ነው፣ ሁለቱ ተፈናጥሮ ይጠፋል፣ ስድስት ይቀራል። በዛ በጨውና በጤና አዳም አወፍሮ መጠጣት ነው እውላችኋለሁ። ዳቦም የድሮው ዳቦ ደህና ነው። ቡጡን አውጥተህ ጥለን የምትፈላው ቡጡን አውጥተህ ጥለን የምትፈላው የአሁን ዳቦ እንደ እንቁላል ታያለህ። ቡጥ አለው የለውም። ዶሮ ከነቅንቅኗ መቶ አርባ ከነቅንቅኗ ዶሮ። ይህኔ ሁሉ ነገር ይጨምር። ያልጨመረ ኢትዮጵያ ውስጥ ገመድ ብቻ ነው። ይሄ ቻይና ገመድ ሁለት ሜትር ከሩብ ይሰጡሃል ራስን ለማጥፋት ስትንጠለጠል ይመዘዛል። አይን ያጠባል እንጂ ገመዱም አይገድልም። ሞከርን እኮ።